ጤና ይስጥልኝ ሞገስ፣ እንደምን አለ? ጤና ይስጥልኝ፣ እንደምን አላችሁ? አለን ይመስገን፣ ሰላም ነው ሁሉ ሰላም፣ እግዚአብሔር ይመስገን። አለን ቁራኛዬ። አሁን ደግሞ ወደ ሌላ እያመራ ነው አሉ። ፈረንሳይ ሀገር የሚገኝ ፊልም ፌስቲቫል ላይ ሊታይ ነው እና ይሄም በጥቂት ቀናት ውስጥ እንደሚሆን የሰማሁት እና ምንድን ነው የሆነው ሊባል ይችላል ሞገስ? ኦኬ፣ ምንድን ነው እንግዲህ ፓን አፍሪካን ፊልም ፌስቲቫል 2021 ካን ላይ ፈረንሳይ ሀገር ማለት ነው ስራውን አግኝተው እንግዲህ ኮሚኒኬት አድርገው ከዛ ፊልሙ የሚቀበሉት እንግሊዝኛ ፊልምም ቢሆን በፈረንሳይኛ መተርጎም ስለነበረበት ራሳቸው ኃላፊነቱን ወስደው ተርጉመው ፈረንሳይኛ ሰብታይትል አስገብተውለት ፌስቲቫል ላይ ኦፊሻሊ ኖሚኔትድ መሆኑን እንግዲህ ኮሚኒኬት አድርገውናል ማለት ነው። የፓን አፍሪካን ፊልም ፌስቲቫል ነው የሚባለው። እንግዲህ ብዙ የፓን አፍሪካን ፊልም እንቅስቃሴዎችን የሚያበረታታ አፍሪካዊ ባህሎችን፣ ፈጠራዎችን፣ ትውፊቶችን የሚያነሳ የራሳችንን ባህሎችን የሚዳስስ ፊልም በጣም ልዩ ፍላጎት የሚያበረታታ ፊልም ፌስቲቫል ነው። እንግዲህ እዛ ላይ መታጨቱ ትልቅ እድል ነው ለእኛ። በራሳቸው ሰብታይትል ተረጎሙት ሲባል ፊልሙ በአማርኛ የታየ የፈረንሳይኛ ሰብታይትል ይኖረዋል ነው? በአማርኛ ነው ፊልሙ፣ ከታች እንግሊዝኛ ሰብታይትል አለው። እሱን ሰብታይትል በፈረንሳይኛ ቀይረው ከላይ ደግሞ አስገቡለት ማለት ነው፣ ፈረንሳይኛ ሰብታይትል። ስለዚህ በሁለት ቋንቋ ነው፣ በአንድ ጊዜም በሶስት ቋንቋ፣ በአማርኛ እየተተወነ እንግሊዝኛ ሰብታይትል ከታች አለው፣ ፈረንሳይኛ ሰብታይትል ደግሞ ከላይ ይኖረዋል ማለት ነው። ጁሪ የፊልሙ የሚመዝነው አካል በፈረንሳይኛም ተረድቶ ገምግሞ ነው ማለት ነው። እንግዲህ መጨረሻ ላይ ዳያካሎ አዋርድ የሚባላል በቤስት ፊቸር ሌንግስ ፊክሽን እና በቤስት አክተር እና አክትረስ ወይም በምርጥ ተዋናይ እና በምርጥ የፊልም ዘርፍ ነው የታጨው። እንግዲህ ውጤቱን በጋራ የምናየው ይሆናል። ከኦክቶበር 9 እስከ ኦክቶበር 24 ነው ፌስቲቫሉ የሚቆየው። እንግዲህ ለዛ ግብዣ ደርሶን ወደዛ የምንሄድበትን ሁኔታ እያየው ነው። በጣም ደስ ይላል። አሁን ይሄ ፊልም ፌስቲቫል እንግዲህ አፍሪካዊ ይዘት፣ አፍሪካዊ ቀለም ያላቸው ፊልሞች የሚታዩበት ከዛም ተወዳድረው የሚሸለሙበትም ነው እና አሁን ቁራኛዬ የትኞቹ ላይ እጩ ሆነ ማለት ይቻላል? በምን ዘርፍ እና ደግሞ ምንስ ትጠብቃላችሁ? ቁራኛ እንግዲህ በቤስት ፊቸር ሌንግዝ ማለት በጥሩ ፊልም እና በጥሩ ተዋናይ ሴትና ወንድ ተዋናይ ዘርፍ ታጭቷል። እንግዲህ ብዙ ተወዳዳሪዎች አሉ ከተለያዩ ሀገር። ውጤቱን እንግዲህ በጋራ የምናየው ይሆናል። ግን አንድ ሽልማት ብናገኝ አንጠላም ነው የምለው። አንድ ሳይሆን ያው እናንተ በአንድ አይደለም የለመዳችሁት ይሄ ጠራርጎ መውሰድ የሚለው ነገር አለ እና እዚህ ሀገር ውስጥ በተለይ የነበሩትን አብዛኞቹ የተዘጋጁትን አሸንፋችኋል። አሁንም ተመሳሳይ ውጤት እንደምታስመዘግቡ ተስፋ አደርጋለሁ። እንግዲህ ተገኝቶ ሁሉንም ነገር ማየት ነው። ድሉ ደግሞ ከቀጣይ ሁለተኛውን ፊልሜን የአቡነ ጴጥሮስ የተሰኘው ሁለተኛውን ፊልሜን እዛ አካባቢ ላሉ ለተለያዩ የፊልም ማህበራት እንግዲህ አስተዋውቃለሁ ብዬ እገምታለሁ። በጣም ጥሩ። ለማንኛውም መልካም እድል እንዲገጥማችሁ እንመኛለን ሞገስ። አያይዘን ግን ያው ቁራኛዬ በጣም ከፍ ያለ በጀት የጠየቀ እና ደግሞ ኢትዮጵያ የሚባለውን ቀለም፣ ባህል፣ ትውፊት ያሳየ ተብሎ በጣም ብዙ ሰው የወደደው ፊልም ነው እና አሁንም እንግዲህ በጣም ተለቅ ባለ በጀት ቀደም ሲል የጠቀስከው የአቡነ ጴጥሮስን ታሪክ የሚያሳይ ፊልም ለመጀመር እንቅስቃሴ ላይ ነህ፣ እንደውም ወደ ስራ እንደምትገባም ነው የሰማሁትና ለዚህም ያው የተለያዩ ታዋቂ ሰዎችም የተለያዩ አካላትም ድጋፍ እንዲያደርጉ እንቅስቃሴ እንደጀመር ካቃለው እና ምን ደረጃ ላይ ነው ሊባል ይችላል? እንግዲህ አሁን ጊዜው ትንሽ አስቸጋሪ ሆኖብን ለስራ በጣም ተነሳስተናል። ክሩ እንዳለ አለ፣ ዝግጁ ሆኖ ይጠብቃል። የተወሰኑ ሰዎች ካስት ተደርገዋል። ዋና ሜን ካስቶች ካስት አድርገናል። ስክሪፕቱ አልቋል። ሎኬሽኖች ሁሉ ስካውት ተደርገው እንግዲህ ዝግጅት ላይ ነን። ዝግጅት በመጠኑ ጨርሰን ወደ ስራ መግባት የምንችልበት ሁኔታ አለ። አንዳንድ የፋይናንሽያል ኮንስትሬንቶች አሉ። እነሱን እንግዲህ ለማስተካከል አጋዥ አካላትን እየፈለግን ያለ ነው። ከዛ ጋር በተያያዘ አንዳንድ ከተማ ላይ ያሉ የተለያዩ ኮርፖሬት ድርጅቶች፣ የግል ድርጅቶችን አፕሮች አድርገናል። በተለይ ባህልና ቱሪዝም ዶክተር ሂሩት ካሳሁን አቅርበንላት በጣም ወዳው የተለያዩ አጋዥ አካላት በሚኒስትር መስሪያ ቤቱ አማካኝነት ድጋፍ አንዳንድ ጥያቄ እንዲጠየቅ ራሷ ኃላፊነት ወስዳ እንግዲህ ጥሩ ግሪን ላይት አሳይተናለች። አንዳንድ ፋይናንስ ሊያግዙ የሚችሉ አካላትን እንግዲህ ግብዣ አድርገን ጠርተን በመጨረሻ ደግሞ ሁሉንም ሀሳብ ፒች አድርገን ይዘቱንም እሱንም ተወያይተን ሀሳቡ ዊን ዊን ለእነሱም በሚጠቅም መልኩ ለእኛም በሚጠቅም መልኩ ለሀገርም በሚጠቅም መልኩ ከተግባባን እንግዲህ እነሱን ፋይናንስ አድርገው በጋራ ወደ ስራው ቶሎ የምንገባበትን ሁኔታ እያየን ያለ ነው። እንግዲህ ከእግዚአብሔር ጋር እያየን ነው።
በዚህ ዓመት የአቡነ ጴጥሮስ ታሪክን የሚዳስሰውን ፊልም እንመለከታለን። በአመቱ እንግዲህ የሄደ ነው እስከ ጥቅምት ድረስ እንግዲህ ጊዜ ሊፈጅ ይችላል። ከውጪ አንዲት የውጭ ፕሮዲውሰር ተገኝታለች። እንግዲህ ስራውን ወስዳ አንድ ጊዜ ፕሮዳክሽኑ ካለቀ በኋላ ትልልቅ ፊልሞችን የሚሰራ ለንደን ሀገር ያለ ካምፓኒ፣ ሄሪ ፖተር የመሳሰሉ ፊልሞችን የሰራ ካምፓኒ የመጨረሻውን ከት እንዲሰራ ከግሬዲንግ፣ ስኮሪንግ፣ ሰብታይትሊንግ የተለያዩ የመጨረሻውን ስራ ብቻ ሰርቶ በደንብ እንደ ፊልም ገዝፎ የሚወጣበትን ሁኔታ እያመቻቸች ነው ያለችው። እሷ ኦልሬዲ ኦንቦርድ ነች፣ ወይም ደግሞ እንደ ኤግዚኪቲቭ ፕሮዲውሰር ኦልሬዲ ከኛ ጋር ነው ያለችው። ሌላው የስክሪፕት ስራ፣ አንዳንድ ደግሞ የተለያዩ ስራዎች፣ የዳይሬክቲንግ ስራዎች እንግዲህ በኔ ነው የሚሆኑት። እንግዲህ እነዚህ ነገሮች ከተሳኩ እስከ መስከረም ጥቅም ከበላይ ድረስ ጥሩ ሌላ ፊልም እናያለን ብለን እናስባለን ከእግዚአብሔር ጋር። በጣም ጥሩ እንዲሳካላችሁ እንመኛለን። ለማንኛውም የፈረንሳይ ሀገር የሚገኘው የፓን አፍሪካኒዝም ፊልም ፌስቲቫል ላይ እጩ ሆኗል፣ ይታያል። በተዋናይ ዘርፍም ነው እጩ የሆናችሁት በወንድም በሴትም እና ፊልሙን በራሱ እጩ ሆኗል እና መልካሙን እንዲገጥማችሁ ያው በድል እንደምትመለሱ ተስፋ እናደርጋለን። በጣም ተግራለን። እሺ አድማጮቻችን በሰንበቻ ይቀጥላል። አብራችሁ ነው